ኮሌጅ ቆና ጋር ፋፊ ቡልቺን ሲመጋላ ለገጣፎ ለገዳዲ ሐዋሳ ጎዲና ባሌ ሆንጌፍ ሳጥ ለመኒፍ ደገር ሰሚዳኛታ ኩንታለ ኩመቶ ኮፊ ዲባፉሪፊ ኛተሎኒ ጭታ ሂዳ ኩመለማ ኦልታ ሲሰኒሩ ደገር ሰወሊ ገላ ከነከይሳ ኮሌጅ ቆና ጋር ፋዳኩ ኩንታለ ዲበለማፊ ኛተሎኒ ሂዳ ዲበቶር በከንታ ሲሰዮተው ቡልቺን ሲመጋላ ለገጣፎ ለገዳዲ አሞ ደገር ሰሚዳኛታ ኩንታለ ኩመቶ ኮፊ ዲበለማፊ ኛተሎኒ ሂዳ ኩመቶ ኮፊ ዲባፉሪፍ ኩደሸንታ ሲሱኒ ብሰሜራ ዲኒን ኮሌጅ ቆና ጋርፋ ዶክተር ጫላ ፈየራ የሮረኮ አዳ ወልቢረ ዳበቹ ኦሮሞን ቀቡጭም ሱፍ ኮሌጅቺ ደገር ሰጎሳ ወሊ ገላ ብሪኩ መዲበሰደቲ ኦልተው ሆርሲሴ ቡልቶ ታና ሀረና ቡሉክ ሰበበ ደረቹ ቦናቲን ረኮፍ ሳጢ ለመፍታ ሲሱ ሂመን ባለኬ ሰት ሀዋስኒ ኬኛ ወንጌ ዳሚ ዳሙን ራ ሁበቴ ጋርጋሩ ዳፍ ማናጅመንት ዳን ሙርቴ ደበርሴ ጅራ ከንመራን ከንከኤ ኛታ ሎኒፍ ኛታ ነማፍተው ጋራ ቀርሽት ዮት ልማማማ ኩማ ዲበሰደት ዮሊት ከን ትልማማም ገራ ኛታ ኦሪቲን ኛታ ነማቲን ዮላሉ ኩንታላ ዲበ አከ ዲበ ለማቲ ከናፍ ከን ሎኒሞ ገራ ሂዳ ዲበቶርባ ካንታው ጀቹ ኢቲ አናን ሆጂ ገጌሳ ቡልቺን ሰመጋላ ለገጣፎ ለገዳዲ ኦቦ አመዲን ኑራ ገመይሳኒቲን ለሚሌ ረኮፍ ሳጢ ለመንዴ ገሩን የሮ ከነቢራ ከደርበን ታሲሱን አከበርባቺ ሱዌረኒ ሐዋስ ኒፊ ቡልቺን ሲመጋልቻ ደገር ሰወል ፈካታ ታሲሱ ከነ ከንቲ ፉብታው ዱበተኒሩ ከመጋላ ለገጣፎ ለገዳዲ ሐዋሳ መጋላ ከኞ ጅንታኔ ዋንጅ ወልት ቀምኔ የሮ ያልቀባት ጥምኔ ጅራ ከናፍ አመስሮ እጣኑ ወከርመት ከንቲ ደምኔ ሐዋሳ ከነ አምራኮ ከሰቦት ያንዴ ገሩ አንቴ ከና ወሊገለሳ ወልደገሬ ረኮ ከነ ከሰባው ቀምና ዋንጀዱን አምሰ ቀባይቹ ኢትጋፈ ተማን ዋጅረ ሆገንሰ ሶዳ በላፊ ካፈምቶ ተሚሶማ ጎዲና ባሌ ሆቦ ወንድማገኝ ከበዳ ሰበበ ሆንጌ ሙደቴ ለሚሌን ኩመዲባፉሪ ኦልታን ረኮፍ ሳጢ ለሙዌረኒ የሮ ረኮ ከነ ቢረደርቡፍ ደገር ሲገረገራ ሐዋሳ ሆንጌ ሳጢ ለመኒፍ ቀቀብ ሲሱፍ ሶቺ ወንገረገራ ሆጀ ተማጅራቹ ዱበተኒሩ ሰበበ ሆንጌቲን ምን ገረ ኩመዲባፉሪ ፍጃታው አከስሙ በለዶኒ ኩመዲበሰዲ ፊ ሰደተሚ ሰዲታን አንቅና ኛተ ቤለዳ ከሰቱ ዴቡ ብሻኒ ኛተ መርጋ ፊ ከምብራት ከንተ ወልቀበቱ ረኮ ከናፍሳ ጥራማ ታኒ ጅረጀቹ ለከልመራ ከውደና ከጎዲና ከኛቲ ከሮር አዳ ወልገርጋርስ አዳቲን ኡመኒ የሮ ረኮ ከናከል ብራ ዳበቹ ደንደው ለሚን ለሚ ፈከ ብርመቹ ደንደው ከሰቱ አናሌ በዳ ከሰቱ ምሽጋ ቀመን ከሰቲ ገረ ኩንታላ ኩመጃ ከሮፈቹ ደን ሶሶቺ ኡመማ ቱሬን ኤውጂሌ ሰደርካ ደን ጀተማ ቱሬን ገረ ኩንታላ ኩሞ ኩዳኒ ፊ ዲበ ሰገሊ ሰደተም ሰዲ ተው ጉረሜ ከነከሳ ኩንታሌ ኩሞ ሰገሊ ፊ ዲበ ጃፊሸንተም ለማተው አናሌ ረኮ ቀመንከናፍ ተርቲበ ሱዳን አካታ ሜኝ ረኮ ኢሳኒቲን ረግረቱንዳ ኡዳን ኡመተ ረኮ ከናፍ ሳጥ ለሜ ከነ ራሰሙን እንደአመ ጅራይቹዳ ሃንጋማት ጎዲኒቸት ደገር ሲሚዳኛታ ኩንታለ ኩመ ኩደቶርባ ኦሊፊ ኛኒ በይለዳ ሂዳን ኩመ ኩደሸኒ ኦለሚሌ ረኮ ሳጢ ለመን ቢረጋውን ኦቦ ወንድማገኝ ሂመኒሩ